ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የድንችና ካሮት ቀይ ወጥ አሰራርን ነው። ለድንችና ካሮት ቀይ ወጥ አሰራር የሚያስፈልጉኝን አቅርቤያለሁ፣ አሳያችኋለሁ። በርበሬ፣ የተደለዘ ወይም የተለመቀጠ ነጭ ሽንኩርትና ዝንጅብል፣ የተከተፈ ቲማቲም፣ የተከተፈ ቀይ ሽንኩርት፣ ቃሪያና እርድ፣ ጨው፣ ዘይት፣ ራሱ ካሮትና ድንች እነዚህ ናቸው። ስለዚህ ስራችንን እንጀምራለን ማለት ነው። እና እለኩሳለሁ። ድስቴን ጥጄዋለሁ። ውሃ ለመከለሻ አስቀምጫለሁ። እሳቱን ከፍተኛ ላይ ነው የማደርገው፣ ችግር የለውም ለመጀመሪያ ስለሆነ። እሺ አሁን ጨው ሽንኩርት ስለሚያበስል ጨምራለሁ። ከዛ ምንም ሳልጨምር ጨውና ሽንኩርቱን አቁላላለሁ ማለት ነው። ሲደርስ ውሃውን መጠጥ ሲል እንገናኛለን። አሁን ውሃውን መጣል። ስለዚህ ቲማቲሙን እጨምራለሁ ማለት ነው፣ ሌላ ምንም ሳልጨምር። እዚህ ላይ እዚህ ላይ እየቀደመ ያቋረጥኩት የዚህ ድምጽ አሰማም ብዬ ነው። እና ምንድነው ሽንኩርት መጀመሪያ ምን ጊዜ እናቁላላለን፣ ግን እንዳስፈላጊነቱ ደግሞ ቲማቲምም መጀመሪያ አቆላልቼ ከዚህ በፊት ማሳየቻችኋለሁ። አሁንም ይሄንን ስንሰራ ቲማቲምን መጀመሪያ ቆንጆ አድርገን ዘይቱን እስከሚተፋ ድረስ ጠብሰን ዘይት ሽንኩርቱን ጨምረን አብረን ብንጠብሰው ምንም የሚያመጣው ችግር የለም እና ቅደም ተከተሉ ችግር የለውም። በይበልጥ ግን እኛ ሽንኩርትን መጀመሪያ እንደ ወጡ ሁኔታ አስቀድመን መስራት ስላለብን ነው እንጂ እቺ ትንሽ ስለሆነች ችግር የለውም። ሽንኩርቱም ቀደመ ቲማቲሙም ቀደመ እንደኔ አሰራር ማለት ነው። ዋናው ምንድነው መጠበሱ ነው። ቲማቲም ደግሞ መጠበስን በጣም ይወዳል። አያርም ወይ አያርም እና ጣዕሙ ቆንጆ ይሆናል ማለት ነው። እና አሁን ምንም ሳልጨምር እንግዲህ አቁላላለሁ። ደግሞ ሲደርስ እንገናኛለን። እሺ ቁሌቱ እዚህ ደርሷል። 3 ነገር ብቻ ነው ማለት ነው፣ ጨው፣ ቲማቲም፣ ሽንኩርት፣ ሌላ ምንም የገባ የለም። ውሃውን መጥቷል። ከአሁን በኋላ ዘይት ነው መጨመረው። ተመልካቾቼ ዘይት ስጨምር ነው ትዝ ያለኝ። በጣም አመሰግናለሁ። ብዙዎቹ ዘይት ጥሩ አይደለም ለጤናሽ ጫታቢ ምናምን እያላችሁኝ ነው። በጣም ነው የማመሰግነው። እጠነቀቃለሁ። እሺ በጣም ነው የማመሰግነው። እና ወደ ስራዬ ልሂድ። ቲማቲም የተከተፈ ብቻ አይደለም ድልሁንም መጠቀም ይቻላል። ግን ለጣዕሙም ሆነ ለሌላ ላለ ነገር ድልሁን አልጠቀምም ስለማልፈልገውና እናንተም በዛ መልኩ ጥሬውን ብትጠቀሙ ጥሩ ነው። በእርግጥ ጊዜ ላይኖር ይችላል፣ መክተፉ ጊዜ ሊፈጅ ይችላል እና መክተፍ የቻለ የከተፈ ቢጠቀም ነው የምመርጠው ማለት ነው። እና አሁን ዘይቱን ጨምሬያለሁ። ነጭ ሽንኩርት እጨምራለሁ። አሁን አብሮም ከሽንኩርትና ቲማቲሙ ጋር መጥበስ ይቻላል፣ ግን እኔ በጣም ሲበስል ስለማልፈልገው ነው። ያሁኑ ይበቃዋል ብዬ ስለምገምት ነው አሁን የምጨምረው እንጂ
ምን ጊዜም ቢጨመር ችግር የለውም። እኔ አሁን አንዳንድ ጊዜ 3 ጊዜ ጨምራለሁ ከሽንኩርት ቲማቲሙ ጋር አብሬ እንደገና መሀል ላይ ከዛ ደግሞ ሊወጣ ሲል እጨምራለሁ። ጣዕሙ ለየት ይላል ብዬ ስለምገምት ማለት ነውና እንደዛ ነው። አሁን አቁላላለሁ። እንገናኛለን። አሁን በስሏል። ዋናው ወጥን የሚያጣፍጠው ቁሌት ነው። እንደዚህ አድርጎ ካልተቆላ አይጣፍጥም። አሁን ይሄ ወጥ ይጣፍጣል አይጣፍጥም የምንለው መሰረቱ ቁሌቱ ላይ ቆሞ እንዳይጠቁር እንዳይበላሽ አንዱ በስሎ አንዱ እንዳይቀር በጥንቃቄ መጠበስና መቆላት ያለበት እዚህ ላይ ነው። የወጥ መሰረቱ ይሄ ነው። ቁሌት ነው። በቃ እንደ ኢትዮጵያ እንደኛ አሰራር ቁሌት ነው። ቁሌቱ ካላማረ ምንም ዋጋ የለውም። ለምሳሌ አሁን የሽንኩርቱ ቀደመ ቲማቲሙ ቀደመ ለኔ ጥያቄ አይደለም፣ እንደ ወጡ ሁኔታ ማለት ነው ለቀይ ወጥ። ስለዚህ ዘይቱን እስከሚተፋ ድረስ ይሄ ራሱ ዙሪያውን ይሄው መልኩን ቀይሯል። ቡናማ እስከሚሆን ድረስ ውሃው የመምጠጡ ምልክት ነው። ይሄ እንደዛ ታንሰለች መጥበስ መቻል አለበት። ቲማቲሙ ካልተጠበሰ ምን ይሆናል? ወጥ ያሆመጥጣል፣ እንደገና አጣፍጥም፣ ቶሎም ይበላሽብናል። ቲማቲም የለመደ ሰው የሌላ ወጥ አይበላም፣ በጣም ስለሚያጣፍጥ ማለት ነው። እና ሰው ደግሞ ልምዱንም ይፈልጋል። ቢመረውም እንኳን አንዳንዱ ከለመደ ያ እንደ ስኳር ያህል እንደ ማር ያህል ሊቆረጥለት ይችላል። እና እንደዛ ነው። ስለዚህ አሁን ደግሞ ትንሽ ውሃ ጣል አደርጋለሁ። ትንሽ እሳቱን ጨምር አረግና በርበሬ ጨምራለሁ። በርበሬ ስንጨምር ተጠንቅቀን ነው መሀል ላይ ለምንድን ነው መሀል ላይ የምናደርገው? ወደዚህ ወደ ድስቱ ግድግዳ መጥቶ እንዳያቃጥል ማለት ነው። መዋሃድ አለበት መጀመሪያ፣ ካልሆነ ድስቱ ነው ይሄ የሚለባበሰው በበርበሬና ይቃጠላል። ይችን ወደ መሀል እያደረገን እናማስላለን ማለት ነው። እና ለደቂቃ ይችን አቁላላታለሁ ምንም ሳልጨምር። እንገናኛለን። እሺ በርበሬ ከጨመርኩ ብዙ አልቆየሁም፣ ምክንያቱም ይቃጠላል። ምንም ስለሌለ ውሃ ብቻ ነው ትንሽ ጠባ ያደረኩት። ጣዕሙ ይበላሻል በርበሬው ከተቃጠለና እዚህ ላይ ጥንቃቄ ያስፈልጋል። አሁን ይበቃዋልና ውሃዬን ጨምር አደርጋለሁ። ትንሽ ጠብ እያደረኩኝ በርበሬው እስከሚበስል ድረስ አቁላላለሁ። እንገናኛለን ማለት ነው። አሁን ይበቃዋል። ይኸውላችሁ የጨመርኳት ቅባት ወታለች ትንሽ ስለሆነች ነው እንጂ አሁን ድንቼን እጨምራለሁ። እጄን ታጠብና እሳቱን እቀንሳለሁ፣ ያርብኛል። እጄን ታጥቤያለሁ፣ በእጄ ስለምጨምር ነው። እና እኔ ለጋ ስለሆነ አይቼ በጥርሴ ለጋነቱን አረጋግጬ ነው እንትን ያደረኩት አንድ ላይ ልጨምር የወሰንኩት እንጂ አሁን ሀገራችን ቢሆን ካሮት መጀመሪያ ነው ስለማይበስል። ምን ጊዜም ግን መታወቅ ያለበት ምግብ ስንሰራ እንዳበሳሰሉ ነው። ቶሎ የሚበስለው በኋላ፣ ቶሎ የማይበስለው ደግሞ መጀመሪያ ነው የሚገባው። ይሄ ግን ሁለቱንም አንድ ላይ እጨምራለሁ እኔ። ይሄ ነው ነገራችሁን ፈልገው አከታተፍ ራሱ ይሄውና እንደ ድንቹ አመሳስያለሁ። ድንቹን ለሁለት ነው ስንከትፍ። ይሄ ለምሳሌ ቁመቱ ቢሆን ቀይ ወጥ ስንሰራው እንደዚህ የዚህ አይነት አከታተፍ ነው መንከትፈው፣ በቁመት አይደለም። እና አከታተፍም ይወስነዋል ማለት ነው። ውሃ ሳልጨምር ትንሽ እጠብሰዋለሁ አብሬ ማለት ነው፣ እንዲጣፍጥ የበለጠ ይጣፍጣል። እና በዚህ አጋጣሚ ትዝ ያለኝ አለ ኮሜንት ላይ
ወጥ ትንሽ ስሰራ ይጣፍጣል፣ በርከት ሲል አይጣፍጥልኝም። ምን ሆነ ነው ማማዬ ብላኛለች አንድ እህቴ ማለት ነው፣ ወይም ልጄ። ስለዚህ የቁሌቱ መብዛትና ማነስ ነው። ቁሌት መብዛት ወጥ ያጣፍጣል። አሁን ይሄንን ካለ ቁሌት ብሰራው የተቀቀለ ያህል ነው ቴስቱ የሚኖረው፣ ጣዕሙ የሚኖረው። ስለዚህ ቁሌት በርከት ማለት አለበት። አሁን ይሄ ድንችና ካሮት ቁሌት ባይኖረውና ባይበረከት ድንቹ ብቻውን በእንጀራ አያባላም እና ለዛ ነው እንደዚህ እየጠበስኩኝ እንገናኛለን። እሳቱን እጨምራለሁ ማለት ነው። እሺ አሁን በደንብ ነው የተጠበሰው ማለት ነው። ጠብሼዋለሁ። ስለዚህ ይከለሳል። ውሃ ጨምራለሁ ማለት ነው። ቀስ ብሎ መማሰል አለበት። ቀጭን የድንችና የካሮት ቀይ ወጥ ስለምሰራ ቀጠን አድርጌ ነው የምከልሰው። ወፍራምም ይቻላል። እኔ ወፍራም የድንች ቀይ ወጥ ስሰራ ድንቹን ብቻውን አረግና ትልልቅ አድርጌ ረዘም ያለውን ድንች እገዛለሁ። አንድ 4 ቦታ ከትፍና ድንቹን እንደዛ ነው የምሰራው። ይሄ ግን ቀጭን ቀይ ወጥ ማብሳያውንም አስቤ ጨምራለሁ ገምቼ ማለት ነው፣ ገና ስላልበሰለ። ሙቅ ውሃ ነው። አይቶ ማስተካከል ይቻላል። ሙቅ ውሃ እዚህ ሞቅ አረግና ሲበስል ሊታወቀኝ ስለሚችል እንደዛ አደርጋለሁ። እንገናኛለን ሲበስል። እሳቱን እንቀንሰው እስቲ። አሁን ውፍረትና ቅጥነቱን ያስታውቀኛል ማለት ነው። ቁሌቱ በርከት ያለ ስለሆነ ድንችና ካሮቱ ትንሽ ነው። ስለዚህ አልበሰለም፣ በማማሰያውም ያስታውቀኛል እና ትንሽ ጨምራለሁ። ቀጠን ብሎ ያባላል፣ ደስ ይላል። ፈትፈት እየተደረገ ማለት ነው። አሁን እርድ ጨምራለሁ። እንግዲህ ቀይ ወጥ ላይ እርድና ቃሪያ የተለመደ አይደለም። በማማዬ ልመዱ፣ ቆንጆ ነው። እርዱን አሁን እጨምራለሁ ማለት ነው። ከለሩንም ያሳምረዋል፣ ጥቅምም ስላለው እኔ ቀይ ወጥ ስሰራ እጨምራለሁ። እንደውም እጄም እኔም ስለለመደ አስታውሳለሁ እኔ ቀይ ወጥ በሰራሁ ጊዜ ማለት ነው። ስለዚህ አሁን ይዋሃድ ሲበስል እንገናኛለን። እሺ ደርሷል ተመልካቾቼ። ይኸው ዘይቱ ከላይ ወጥቷል። የወጥ መብሰል ምልክቱ አረፋ መክተትና ዘይቱ ከላይ መንሳፈፉ ነው። ስለዚህ ጨው ጨምራለሁ። እዛ ቃሪያ ጨው ቆንጆ ነው። በስሏል፣ ደርሷል፣ ተስተካክሏል። ስለዚህ
እስቲ በዚህ ላይ ቆንጆ ነው። ውፍረቱን እና ቅርናቱን ላሳያችሁ ብዬ ነው በጭልፋው እና ያውና የዛሬውን ስራ ጨርሰናል። በሌላ ጊዜ በሰላም እስከምንገናኝ ደህና ሁኑልኝ።